ሰላም እንዴት ናችሁ? ዳግማዊ ነኝ። አሁን የምናይ ስለ ሁለት ኮንስትሬንቶች ነው። ከዛ በፊት ግን ከዚህ ቀደም በነበረው ቱቶሪያል ላይ እየሰራ ነውን በአጠቃላይ ያላሳያችሁም ማለት ነው። ስለዚህ ይሄ ነው በአጠቃላይ እየሰራ ነው። በትንሹ ሳይዙ ተጨምሮ ደግሞ በደንብ ሊታያችሁ ነው። እንደዚህ ሆኖ ደግሞ ያው ከዚህ ጀምሮ የሰራን ይሄን ይመስላል ማለት ነው። ፖዝ ብላችሁ እናንተ እንትን ማለት ትችላላችሁ፣ መጻፍ ምናምን መረዳት ትችላላችሁ። አሁን ምን እናደርጋለን መሰላችሁ? ማይስኩኤል ወርክ ቤንችን ትተን ደግሞ አላየነው መሰለኝ። አዎ እንዴት ኢንስቴል እንደምታደርጉ በሰባተኛው ቱቶሪያል ላይ ያሳይቻችሁ ነበር። አሁን ደግሞ እንዴት እንደምንጠቀም አሳያችኋለሁ። ባለፈው ፒን እንዴት እንደምታደርጉት እዚህ ጋር አሳይቻችኋለሁ። ነገር ግን ቢሆንም ላላያችሁት ለማሳየት ያህል ዊንዶ የምትለዋ ስታርት በተን ትነኩና ከዛ በኋላ ማይክሮሶፍት ኤስኩኤል ሰርቨር 2014 የሚል ታገኛላችሁ። ኢንስቴል ካደረጋችሁት በኋላ የማይስኩኤልንም እንዲሁም ደግሞ የኤስኩኤል ሰርቨር 2014ንም የማይክሮሶፍት ማለት ነው የእሱን ቴሌግራም ቻናል አለኝ። እዛ ላይ አፕሎድ አድርጌላችኋለሁ። ዳውንሎድ አድርጋችሁ ኢንስቴል ማድረግ ትችላላችሁ። እንዴት ኢንስቴል እንደምታደርጉትም ቪዲዮ ሰርች ያለው ሁለቱ አንደኛው ቱቶሪያልና ሰባተኛው ቱቶሪያል ማግኘት ትችላላችሁ። አሁን ማኔጅመንት ስቱዲዮን የማይክሮሶፍት ኤስኩኤል ሰርቨርን እንዴት እንደምትከፍቱ ነው እያሳያችሁ ያለ። ከዛ ማይክሮሶፍት ኤስኩኤል ሰርቨር 2014 የሚለውን ወደ ታች ካደረጋችሁት በኋላ እዚህ ጋር ማኔጅመንት ስቱዲዮ የሚል ታገኛላችሁ። ራይት ክሊክ አድርጋችሁ ፒን ማድረግ ትችላላችሁ። እኔ ፒን አድርጌዋለሁ። ወይም ዝም ብላችሁ መክፈት ትችላላችሁ ብዙ ጊዜ የማትጠቀሙበት ከሆነ። ከዛ ከፈታችሁት ይሄን እናንተ በተመቻችሁ በኮማንድ ላይን ክላይንት ወይም በዚህኛው በማይክሮሶፍት ኤስኩኤል ሰርቨር 2014 እንደዚህ በዚህ መስራት ትችላላችሁ፣ ወይም ደግሞ በማይስኩኤል ወርክ ቤንች መስራት ትችላላችሁ በተመቻችሁ። ለዛ ነው ሶስቱንም እያሳያችሁ ያለ። ከዛ ኒው ኬር እንላለን። እዚህ ጋር እንግዲህ ጨዋታ እንጫወታለን ማለት ነው። ስለዚህ አሁን እንትን ብዙም ልዩነት የላቸውም ብያችኋለሁ። እንትና ይሄ ማን ነበር ስሙ የዚህኛው ሰርቨር የኤስኩኤል ሰርቨር እና የእንትና የማይስኩኤል ማለት ነው። እና የተወሰኑ ልዩነቶች አሉ። ለምሳሌ በዛኛው ቢሆን ሾ ዳታቤዝ የሚል እጠቀማለሁ። በዚህኛው ግን ሾ ዳታቤዝ ሳይሆን የሚል ሴሌክት ምናምን የሚል ረጅም ነው። በማይስኩኤል ቢሆን ዲስክራይብ ቴብል ኔም ላለው የቴብል ኔሙን የሆነ ቴብልን ዲስክራይብ እንዲያደርግልኝ ከፈለኩ ቴብል ኔም የሚለው የቴብሉ ስም ይተካበታል ማለት ነው። እዚህ ጋር ደግሞ የዝባዝንኬ ከዛ ቴብል ኔም ትላላችሁ ማለት ነው። ስለዚህ አሁን እኔ ያሉኝ ዳታቤዞች ለማወቅ ከፈለኩ ይሄን ኮፒ ላድርገውና ረጅም ስለሆነ ለመያዝ ስለሚያስቸግረኝ ለዛ ነው ኮፒ ያደረኩት። ከዛ ይሄንን አሁን ኤክስኪዩት በማድረግበት ጊዜ እዚህ ጋር ኤክስኪዩት የምትላለች ወይም ኤፍ5 ይላል። ከዛ እዚህ ጋር ያሉኝን ቴብሎች ያሳየኛል ማለት ነው። ወይም ደግሞ ከፈለኩ በግራፊካል ዩዘር ኢንተርፌስ እንደዚህ አድርጋችሁ ኮሌጅ 2 ማስተር ሞዴል ኤምኤስዲቢ ሪፖርት ሰርቨር ምናምን ስኩል ቴምፕዲ እነዚህ የፈጠርኳቸው የተወሰኑት የፈጠርኳቸው ናቸው። ለምሳሌ ዩኒቨርሲቲ ስኩል ኮሌጅ 2 የሚሉት እኔ ነኝ የፈጠርኳቸው። ሌሎቹ ደግሞ የራሱ የእንትኑ ናቸው ማለት ነው። ስለዚህ ምን እናደርጋለን መሰላችሁ? አሁን ያሉን ዳታቤዞች በዚህ መልኩ ማየት እንችላለን። ስለዚህ ድጋሚ ዳታቤዝ እንዳንፈጥር ወይም ደግሞ ብቻ ያሉን ዳታቤዞች ለማወቅ መጠቀም እንችላለን። አሁን እኔ ምን የሚል ዳታቤዝ ልፍጠር መሰላችሁ? ኮሌጅ 3 የሚል ዳታቤዝ ልፍጠርና እዛ ላይ ሁለቱን ኮንስትሬንቶች አሳያችኋለሁ ማለት ነው። ስለዚህ ክሬት ብለን ክሬት ዳታቤዝ ብዬ ኮሌጅ ሌጅ 3 ልበል። ከዛ ኤክስኪዩት አደርጋለሁ። ተመሳሳይ ነው ልክ እንደ እንትና ማለት ነው። ልክ ማይስኩኤል ወርክ ቤንች ላይ እንዳየ ነው። ኤክስኪዩት ስታደርጉ ሴሌክት አድርጋላችሁ ኤክስኪዩት ታደርጉታላችሁ። ኮማንድ ኮምፕሊት አለ ማለት ነው። ስለዚህ አሁን እዚህ ጋር እንደዚህ በማድረግበት ጊዜ ቅድም አልነበረም፣ አሁን ግን ኮሌጅ 3 የሚል አለ ማለት ነው ተጨመረ። ከዛ ይሄን ዳታቤዝ መጠቀም ፈልጋለሁ። ስለዚህ ዩዝ ኮሌጅ ሌጅ 3 ይላለሁ ማለት ነው። ከዛ ኮሌጅ 3 ኮንትሮል ፕላስ ቪ እሺ ኤክስኪዩት አደርገዋለሁ። እሺ ስለዚህ አሁን እየተጠቀምኩት ነው ማለት ነው ኮሌጅ 3ን። እሺ ከዚህ በኋላ እንትን ደግሞ ሌላ ነገር ኤስኩኤል ሰርቨር ቀርፋፋ ነው መሰለኝ ይዘገያልና ቀይ ሲያደርገባችሁ ስህተት እንዳይመስላችሁ። አሁን የራሱ ስህተት መስሎኝ ነበር ለተወሰነ ሰዓት አጠራጥሮኝ ነበር። ደቂቃ ያጠራጥራችኋል፣ ግን ትንሽ ቆይቶ ያስተካክሏል። ቀዩን ያጠፋዋል ትክክል ከሆናችሁ፣ ካልሆናችሁ ደግሞ አያጠፋውም። ትንሽ ዘግየት ይላል ከማይስኩኤል ኤስኩኤል ሰርቨር ማለት ነው። ከዛ አሁን እቺን እንግዲህ ሃንዳውታችን እየተከተልን ይሄን ሃንዳውቱን ቴሌግራም ቻናል ላይ ልልኝ ሊንኩ ላይ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። እዛ ገብታችሁ ቴሌግራም ላይ ዳውንሎድ ማድረግና
ማንበብ ትችላላችሁ ሃንዳውቱን ማለት ነው። ዲፎልት ኮንስትሬንት ላይ ነው ያቆምን። ከዚህ በአምስተኛው ምናምን ቱቶሪያል ላይ ኖት ነል፣ በስድስተኛው ቱቶሪያል ላይ ኖት ነል ኮንስትሬንት አይተን ነበር። ዛሬ ደግሞ ዲፎልትን እንዲሁም ደግሞ ዩኒክ ኮንስትሬንት እናያለን። ዲፎልት ኮንስትሬንት ዚስ ኮንስትሬንት ፕሮቫይድስ ዲፎልት ቫልዩ ቱ ኮለመን ዌን ዘ ኢንሰርት ኢንቱ ስቴትመንት ዳዝ ኖት ፕሮቫይድ ስፔሲፊክ ቫልዩ ማለት ነው። ስፔሲፊክ ቫልዩ ማሰጡት ከሆነ ዲፎልት ቫልዩ ይሰጣቸዋል። በእርግጥ ከዚህ ቀደም በነበሩት ቱቶሪያሎች ዲፎልትን ተጠቅመነው ነበር፣ አስገብተነዋል ቴብል በምንፈጥርበት ጊዜ። ነገር ግን ኢንሰርት ኢንቱ ብለን የሆነ በደንብ አላሳያችሁም። ለዛ ነው አሁን ማሳያችሁ ማለት ነው በደንብ። ከዛ እዚህ ጋር ክሬት ቴብል ስቱደንት የሚል ፈጠረና ከዚህ ስቱደንት ቴብል ስንት አትሪቢዩቶች አሉት ማለት ነው? 6 አትሪቢዩቶች አሉት። ስቱድ አይዲ፣ ስቱድ ኔም፣ ኤጅ፣ አድሬስ፣ ሴክስ እና ጂፒኤ ማለት ነው። አይዲ ኔም ኤጅ ኖት ነል ናቸው እና ደግሞ አይዲ እና ኤጅ ኢንት ናቸው። ኔም ደግሞ ቫርካር ነው ልክ አድሬስ እና ሴክስ ካርካር ናቸው። ጂፒኤ ደግሞ እንትን ነው ዴሲማል ነው በሁለት ፍሎቲንግ ፖይንት። በአጠቃላይ ሳይዙ 3 ከዛ በላይ መሆን አይችልም። ዲፎልት ሰጠው ማለት ነው 3.50። ስለዚህ ሰው በማያስገባበት ጊዜ ዳታ ምን ዲፎልት ይወሰዳል 3.50 ጂፒኤ ማለት ነው። ሰው ካስገባ ግን ያህኛው ይወሰዳል። ከዚህ በፊት በምናይበት ጊዜ ሰው ካላስገባ ዲፎልት ካልሰጣችሁት ምንድን ነበር የሚሆን? ነል ነበር የሚቀመጥ የነበር። ነገር ግን አሁን ዲፎልት ከሰጣችሁት ዲፎልት ይቀመጣል ማለት ነው። ሂር ስቱድ ጂፒኤ ኮለመን ሴት ቱ 3.50 ባይ ዲፎልት ሶ ኢን ኬዝ ኢዝ ሰርቲን ቱ ስቴትመንት ዳዝ ኖት ፕሮቫይድ ኤ ቫልዩ ፎር ዚስ ኮለመን ዘን ባይ ዲፎልት ዚስ ኮለመን ውድ ቢ ሴት ቱ 3.50 ይላል ማለት ነው። ስለዚህ አሁን ይሄን አይዲ ኔም ኤጅ እናያዘውና ስቱደንት የሚል ቴብል ከኮሌጅ ስሪ የሚባል ዳታ ቤዛችን ውስጥ ፈጥረን እናያለን። ኢንሰርት ቱንም ተጠቅመን ማለት ነው ከኤስኪኤል ሰርቨራችን ላይ። ስለዚህ ክሬት ተመሳሳይ ነው ልክ እንደ ማይስኪኤል ክሬት ቴብል ከዛ ስቱደንት እንላለን ስቱደንት ከዛ እዚህ ጋር ምን እንላለን አይዲ ኔም እናልና ስቱድ አንደርስኮር አይዲ ከዛ ስቱድ አንደርስኮር ኔም ስቱድ ሳይዙ መጨረሻ ላይ ላድርግላችሁ፣ መጨረሻ ላይ ነው እንዲታያችሁ ብዬ ነው። ከዛ ስቱድ አንደርስኮር ኤጅ ከዛ ሌላ ደግሞ ማን አለን አድሬስ አለ ሴክስ አለ። እሺ ስቱድ አንደርስኮር አድሬስ ከዛ ሴክስ ስቱድ አንደርስኮር ሴክስ ከዛ የመጨረሻው ስቱድ አንደርስኮር ጂፒኤ። አሁን እኛ የምናየው የጂፒኤ ነው በዋናነት ማለት ነው። ከዛ ይሄ ምንድነው ተብለናል? ኢንት ነው ኖት ነል ነው። ፕራይመሪ ኪ የለውም። ስለ ፕራይመሪ ኪ ከዚህ ቀደም አሳይቻችኋለሁ፣ ግን ቢሆንም አሳያችኋለሁ ደግሞ ስራዬ ብዬ በኮንስትሬንት ስቱድ ኔም ከዛ ኢንት ማለት የቫርካር 20 ኖት ነል ማለት ነው። ነል አይቀበልም ማለት ነው። ይሄን ከዚህ አይተነዋል። ነል ኮንስትሬንት በምናይበት ጊዜ ኤጅ ኢንት ነው። አድሬስን ምን እናድርገው መሰላችሁ? ቫርካር 30 እናድርገው። እሺ ሴክስን ካር ስላደርገው ግን ካር ብናደርገው ይሻላል። እንደሱ ካር እናድርገው። ከዛ ወደ ምን እንቀይረው መሰላችሁ? ይሄን ወደ 30 አሁንም 30 እናድርገው። ጂፒኤ ዲፎልት አለው። እሺ እሱን ወደ ኤፍ እንቀይ ሜል ምናምን አይደለም ጂፒኤ ነው። 3.50 እሺ ከታች ማድረግ እንችላለን ይሄን። ከዛ ዳታ ታይፑ ዴሲማል ነው። ዴሲማል 3 በ2 3 ሳይዝ 2 ዴሲማል ፖይንት። እሺ ስህተት ያለን አይመስለኝም። ነገር ግን እስኪ አንድ ጊዜ ወደዚህ ወደ እንየው። ኢንት ኖት ነል ኔም ቫርካር 20 ኖት ነል ኤጅ ኢንት ኖት ነል አድሬስ ካር 25 ሴክስ ካር 5 ጂፒኤ ዴሲማል። እሺ ስህተት ያለን አይመስለኝም። ሰዓታችን አልቋል እያልን ነው። እቺን ጨርስ ነው ይበቃናል። ሁለቱን ኮንስትሬንት ታውንሽ እሺ ከዛ ክሬቲቭል ስቱደንት የሚባል ፈጥር ነው። ኢንት ኖት ነል ስቱደንት ኔም ቫርካር እንደዚህ ስህተት ያለን አይመስለኝም። ኤክስኪዩት እናድርገው። ሳይዝ ትንሽ ቀነስ መሰለ በጣም ተለቀ። ከዛ ኤክስኪዩት በምናደርግበት ጊዜ ስቱደንት ቴብል ይፈጠርልናል ማለት ነው። ከዛ ዲስክራይብ ማድረግ ከፈለኩ ደግሞ ምን እንጠቀማለሁ ነው ያልኳችሁ? እችን እንጠቀማለሁ። ለምሳሌ ስቱደንት የሚባለውን ቴብል
መግለጽ ከፈለኩ ማለት ነው። ከዛ ስቱደንት ላለው ቴብል ኔም በሚለው ስቱደንት የሚለውን ተካሁት፣ ኤክስኪዩት አረኩት። ከዛ ይሄኛው በጣም ረጅም ነው። ስለ ፕራይሜሪ ኪ የሚናገር ያለ አይመስለኝም፣ ፈልጌ አጥቼዋለሁ። በእርግጥ የአሁኑ ፕራይሜሪ ኪ የለውም፣ የአሁኑ ስቱደንት ቴብል እና ይኸውላችሁ እዚህ ጋር ለምሳሌ ምን አለ መሰላችሁ፣ የቴብል ስም አለ እዚህ ጋር፣ የዳታቤዝ ስም አለ በእያንዳንዱ፣ እዛ የኮለመኖቹ ስም አለ እዚህ ጋር ደግሞ ታይፓቸው አለ፣ ሌንግዛቸው፣ ፕሪሲሽናቸው ምናምን አለ ማለት ነው። እንደዚህ አድርጋችሁ ዲስክሪፕሽኑን ዲስክራይብ ማድረግ ትችላላችሁ ማለት ነው ቴብላችሁን በኤስኪዩኤል ሰርቨር። እሺ ይሄን ካየን ካስገባን አሁን ደግሞ ዳታ እናስገባበት። ኢንሰርት ብለን ኢንቱ ብዬ አሳያችሁ። ከዛ ቫልዩስ ልበልና እዚህ ጋር ሌላ ደግሞ ማድረግ ትችላላችሁ። ይሄኛው ዲስክሪፕሽኑ በጣም ረጅም ስለሆነ ደስ ስለማይል ሴሌክት የሚለውን ልክ እንደ ዲስክሪፕሽን መጠቀም ትችላላችሁ። ዳታ በእርግጥ አላስገባችሁም። አሁን ሴሌክት ዳታ ሳናስገባ ለምን እንጠቀማለን ልትሉ ትችላላችሁ። ነገር ግን ቆይ ሲወጣ ታዩታላችሁ። ደስ ይላል፣ ቀላል ነው። ከዛኛው ዲስክሪፕሽን ይሄኛው ይሻላል። ይኸው ስቱድ አይዲ፣ ስቱድ ኔም፣ ስቱድ ኤጅ፣ ስቱድ አድሬስ፣ ስቱድ ሴክስ፣ ስቱድ ጂፒ ብሎ አመጣ ታች ላይ። ስለዚህ ስጽፍ አልቸገርም ማለት ነው። አሁን እዚህ ጋር ማስገባው ኤጅ እንደሆነ አውቃለሁ። እዚህ ጋር ማስገባው ደግሞ ስም እንደሆነ አውቃለሁ ማለት ነው። እሺ እዚህ ጋር ማስገባው ደግሞ ኤጅ እንደሆነ አውቃለሁ። የቶም ክሩዝን እድሜ 56 እናድርገው። የቴብሉን ስም እዚህ ጋር መጻፍ ነበረብን። ከዛ ሌላ ደግሞ ማን ይገባል? አድሬሱ ኤሌን በለው ሎስ አንጀለስ። ከዛ ጾታ ሜል። ከዛ ጂፒኤ ጎበዝ ተማሪ ነው ብለን እንስብና 3.75 እንደዚህ እናድርገው። ከዛ ኢንሰርት ኢንቱ ስቱደንት ቫልዩስ ቶም ክሩዝ አስገባን። አሁን ደግሞ ዲፎልት ቫልዩ እንዴት እንደሚገባ አሳያችኋለሁ ማለት ነው። ኮንትሮል ፕላስ ሲ፣ ኮንትሮል ፕላስ ቪ፣ ኮንትሮል ፕላስ ሲ፣ ኮንትሮል ፕላስ ዜድ፣ ኮንትሮል ፕላስ ሲ፣ ኮንትሮል ፕላስ ቪ። ከዛ እዚህ ጋር ደስትን ዲሌት ሆፍማን ማን ብለን እድሜው 83 ነው። 83 ኤሌን በለው። ከዛ ጾታ ሜል እዚህ ጋር ዲፎልት ማለት ይችላለሁ። ዲፎልት ሰጥቼዋለሁ ተስፋ አደርጋለሁ። እዚህ ጋር ሰጥቼዋለሁ 3.50። ስለዚህ አሁን እዚህ ጋር ዲፎልት የምትለውን ኪወርድ እጠቀማለሁ ማለት ነው። ዲፎልት። ስለዚህ ዲፎልትን ይወስድልኛል ማለት ነው። እሺ ስለዚህ ደግሞ ሌላ ደግሞ አለ ዲፎልት የምናስገባበት ሜትድ ኢንሰርት ኢንቱ ስቱደንት ብዬ እዚህ ጋር ኮንትሮል ፕላስ ሲ፣ ኮንትሮል ፕላስ ቪ። ከዛ እዚህ ጋር ለምሳሌ አውቄ የመጨረሻውን እተዋለሁ። ስቱድ አይዲ ልበል እዚህ ጋር ኮንትሮል ፕላስ ዜድ እዚህ ጋር ስቱድ አይዲ ልበል፣ ስቱድ አንደርስኮር አይዲ ልበል። እዚህ ጋር ደግሞ ስቱድ አንደርስኮር ኔም ልበል። እዚህ ጋር ስቱድ አንደርስኮር ኤጅ ልበል። እዚህ ጋር ስቱድ አንደርስኮር አድሬስ ልበል። ከዛ ስቱድ አንደርስኮር ሴክስ። ከዛ ጂፒኤ ደግሞ ጂፒኤን አሁን ታውኩት ላላስገባ ነው። እዚህ ጋር ማንን በለው ቤን ስቲለር። እሺ ሁሉም ምርጥ አክተሮች ናቸው። ቤን ስቲለር እድሜውን 49 እናድርገው። ከዛ እዚህ ጋር አሁን እዚህ ጋር ዲፎልት የሚለውን ኪወርድ ስለተጠቀምኩ ዲፎልት ያስገባልኛል። እቺኛቱን ሜተድ የማስገቢያ ሜተድ ከተጠቀምኩ ከዚህ ቀደም በነበረው ቱቶሪያል ማስገቢያ ሜተድ ከዚህ ቀደም ሁለት ቀደም በነበረው ቱቶሪያል አሳይቻችሁ ነበር። በዚህኛው ደግሞ በምተውበት ጊዜ ማለትም እንትን ይሄ በማላስገባበት ጊዜ ጂፒኤ በማላስገባበት ጊዜ ማንን ይወስዷል ማለት ነው። ዲፎልትም ሳትሉ ዝም ብሎ ማንን ይወስዷል? 3.50 ነው ይወስዷል። ቤን ስቲለር እና ደስትን ሆፍማን ጂፒኤያቸው 3.50 ይሆናል ማለት ነው። የቶም ክሩዝ አይዲያቸው እንቀየረው፣ ይሄን ወደ 2 ይሄን ወደ 3 እንቀየረው። በእርግጥ ፕራይሜሪ ኪ ያላረግ ነው ግን አይዲው ተመሳሳይ ባይሆን ጥሩ ነው። ደስ አይልም። እችን ወደ ኒውዮርክ እንቀይራት በቃ። ከዛ ኢንሰርት እናድርግ ማለት ነው። ስቱደንት ወደ ስቱደንት ቴብል ውስጥ
ከዛ እዚህ ጋር ዋንድሮ አፌክትድ ገባልን ማለት ነው። ስለዚህ አሁን ሴሌክት ፍሮም ስቱደንት በምልበት ጊዜ ኤክስኪዩት በማድረግበት ጊዜ እዚህ ጋር እንደምታዩት የደስትን ሆፍማን እና የቤን ስቲለር ጂፒያቸው 3.50 3.50 ማለት ነው። እንደዚህ አድርጋችሁ ዲፎልት መጠቀም ትችላላችሁ በሁለት ሜትድ በቤን ስቲለር ሜትድ እና በደስትን ሆፍማን ሜትድ ማለት ነው። ከዛ ይሄን ካየን አሁን ደግሞ ሂር ከዛ ዩኒክ ኮንስትሬንት የሚባል አለ። ፕራይመሪ ኪ እንግዲህ ምንድነው በዲፎልት አንደኛ ኖት ነል ነው፣ ሁለተኛ ደግሞ ዩኒክ ነው ማለት ነው። ከዛ ዩኒክ ኮንስትሬንት የሚለው ደግሞ ዚስ ኮንስትሬንት ፕሪቨንትስ ቱ ሪከርድስ ፍሮም ሃቪንግ አይደንቲካል ቫሉስ ኢን ፓርቲኩላር ኮለመን ማለት ነው። ዩኒክ ካረግ ነው አንዱ እንትን ብቻ አንዱ ኮለመን ሁሉንም ሪከርዶች ይለያቸዋል። ስለዚህ አንዱ ካንዱ እንዳይመሳሰል ያደርገዋል። አይዲ የሚያስፈልገው አንዱን ካንዱ ለመለየት ነው። ተመሳሳይ ስም ሊኖር ይችላል ከአንድ ትምህርት ቤት ውስጥ፣ ግን ተመሳሳይ አይዲ አንድ ተማሪ ሊኖራቸው አይችሉም። በአይዲ ነው የሚለዩት ማለት ነው። አንዱን ተማሪ ከሌለው ተማሪ ኢንሹርስ ዛት ኦል ቫሉስ ኢን ኮለመን አር ዲፈረንት ማለት ነው። ከዛ ክሬት ቴብል ስቱደንት ብሎ ይሄ ተመሳሳይ ቴብል ነው። ስቱድ አይዲ ኢንት ኖት ናል ብሎ ዩኒክ ብቻ ጨመረበት። ስቱድ አይዲ ነው ዩኒክ ማድረግ የፈለገ፣ ሌሎቹ እንዳሉ ናቸው። ኔምም ኤጅም አድሬስም ሴክስም ጂፒኤ ከዚህ በፊት እንዳየነው ነው። ከዛ ሂር ስቱድ አይዲ ኮለመን ኢዝ ሴት ቱ ዩኒክ ሶ ዛት ዩ ካን ኖት ሃቭ ቱ ሪከርድስ ዊዝ ዘ ሴም ስቱድ አይዲ ማለት ነው። ስለዚህ አሁን ይሄንን ኮፒ ማድረግ በእርግጥ አልወድም፣ ነገር ግን ራሴ የጻፍኩትን ኮፒ ማድረግ እወዳለሁ። ስለዚህ ራሴ የጻፍኩት እስከሆነ ድረስ ኮፒ ብናደርገው ችግር የለውም። ኮንትሮል ፕላስ ሲ ከዛ ፔስት እናድርግና እችን ወደ ዩኒክ የሚል እንጨምርባት ማለት ነው። እና ደግሞ ስቱደንት የሚባል ቴብል ስላለ ነው ቀይ ያረገው። ስለዚህ ስቱደንት ቱ የሚባል ቴብል ልፈጥር ነው። ዩኒክ ልበለው፣ ዩኒክ አልኩት ማለት ነው። ስለዚህ አይዲ ላይ ተመሳሳይ ማስገባት አልችልም። ቅድም ሳስገባ አውቄ ተመሳሳይ አላስገባውም፣ ግን ተመሳሳይም ማስገባት ይችላለሁ። አሁን ይሄን ቶም ክሩዝን ራሱን ከስቱደንት ቴብል ውስጥ ማስገባት ይችላለሁ። እዚህ ጋር ቶም ክሩዝ እንደዚህ ብል አሁን ኢንሰርት ብዬ ቶም ክሩዝን ማስገባት ይችላሉ። ኤክስኪዩት በምልበት ጊዜ ዋንዱ አፌክትድ አለኝ፣ ምንም አላስቀረኝም፣ አላገደኝም። ኮንስትሬንት ስላላስቀመጥኩለት፣ ህግ ስላላስቀመጥኩለት። ሴሌክት ፍሮም ስቱደንት በምልበት ጊዜ ቶም ክሩዝ ድጋሚ ገብቶ አገኘዋለሁ። አያችሁት? ስለዚህ አይዲው አንድ የሆነ ግን አይዲውን ዩኒክ ካረኩት ተመሳሳይ አይዲ ያላቸው እንዳይገባ ያደርጋል ማለት ነው። ስለዚህ አሁን ይሄን ነው እያሳያችሁ ያለ። ስቱደንቱ የሚባል ቴብል ፈጥረናል። ስቱድ አይዲው ምንድነው? ዩኒክ ነው። ስለዚህ ተመሳሳይ አይዲ መግባት አይቻልም። ስለዚህ ይሄን ቴብል ክሬት እናድርገው። ኤክስኪዩት እንበልና ፈጠር ነው። ይሄን ቴብል ፈጠር። ከዛ በኋላ አሁን ሴሌክት ፍሮም ዳታ እናስገባ። እዚህ ጋር ተመሳሳይ ዳታውን ለማስገባት እንሞክር። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ። ከዛ እዚህ ጋር ቶም ክሩዝ እና ዳውኒ ከዛ ጁኒየር ከዛ እዚህ ጋር ተመሳሳይ አይዲ ነው ያላቸው። እድሜ ይሄኛውን 59 ላድርገው። ከዛ ጂፒኤውን ይሄን ወደ 48 ላድርገው። ከዛ ወደ ማን ቴብል ውስጥ ነው የሚገቡ ደግሞ? ስቱደንት ቱ ነው። ስቱደንት ዋን ላይ ሳይሆን ስቱደንት ቱ ላይ ነው የሚገቡ እነዚህኞቹ ቴብሎች። ግን አይዲው ዩኒክ ነው። እዚህ ጋር አሁን ተመሳሳይ ዳታ ለማስገባት ሞክር። ቶም ክሩዝን ያስገባዋል። ከዛ በኋላ ግን አይዲው ተመሳሳይ ሲሆንበት ኤረር ይለኛል ማለት ነው። ዋንዱ አፌክትድ ይልና ከታች ደግሞ ኤረር ይለኛል። ኤክስኪዩት አረኩት። ዋንዱ አፌክትድ አለ እዚህ ጋር እንደምታዩት። ከዛ በኋላ ግን ከታች ኤረር አሳየ። ምን ይላል? ቫዮሌሽን ኦፍ ዩኒክ ኪ ኮንስትሬንት ዩኪ ምናምን አለኝ። ዩኒክ ኪ ኮንስትሬንትን ቫዮሌሽን። ስለዚህ ይሄንን አይዲውን ይሄ ለእንትን ይገለግላቸዋል፣ ለቫሊዴሽን ያገለግላቸዋል። ፒኤችፒ መቼም ፒኤችፒ እንትን በምትሉበት ጊዜ ዩኒክ የሚባለውን ታውቁት ይሆናል ፒኤችፒ ላይ ማለት ነው። እና ከዳታቤዝ ተመሳሳይ ኢሜይል ወይም ዩዘር ኔም ማስገባት ላይቻል ይቻላል አዲስ አካውንት በምትፈጥሩበት ጊዜ ማለት ነው። ለዛ እንጠቀምበታለን። ከዛ ይሄ አሁን የዳውኒ ጁኒየርን አይዱን ሮበርት ዳውኒ ጁኒየርን አይዱን ቀየርኩ። ስለዚህ ኤክስኪዩት በማድረግበት ጊዜ አሁን ይገባል፣ ምክንያቱም ችግር ስለሌለ ዋንዱ አፌክትድ አለኝ። ስለዚህ አሁን ሴሌክት ፍሮም እንትን በምልበት ጊዜ ኮፒ ላድርገውና ሁለቱም ገብተው እናገኛቸዋለን ማለት ነው። ስቱደንቱ አሁን ይገባሉ፣ ምክንያቱም አይዲያቸው የተለያየ ስለሆነ። ቅድም ዋንዱ አፌክትድ ብቻ ነው ያለ፣ አሁን ደግሞ ለብቻ አስገባሁት ዳውኒ ጁኒየርን። ስለዚህ ሁለቱም ገቡ ማለት ነው። እዚህ ጋር ዲፎልቱ ራሴ የሰጠው ስላለ ዲፎልቱን ያስገባው። በቃ ይሄን ይመስላል ማለት ነው የዲፎልትና የዩኒክ ኮንስትሬንት። በሚቀጥለው ስለ ፕራይመሪ ኪ እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁን በኋላ የደወሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ነው።